Elhamdülillahi Rabbil alemin. Vessalatu vesselamu alel meb'uthi rahmeten lil alemin ve ala alihi ve sahbihi ecma'in. Eyyuhal ikhvet vel ahavat, esselamu aleykum ve rahmetullahi ve berekatuh. İnşallahu teala zâri minna yev, yuhonu kıstetveç, somin imma yabbelâşu, abzayin seveçin gün imma yabbelâşu yemeselâççev, imma yadinigâgırı negeroç alunna, ጾምን ሊያበላሹ የማይችሉ ነገሮችን በጥቅሉ እናያለን ማለት ነው። ባለፈው እንደምታስታውሱት ጾምን የሚያበላሹ ነገሮች ብለን ዘርዝረን አይተናል። ዛሬ ደግሞ የማይበላሹ ከማይበላሹት መካከል አንድ ሰው ጾምን ካሰረ በኋላ ሊተኛ ይችላል እንቅልፍ ጾምን አያበላሽም እንደተኛ ደግሞ ከሴት ጋር የተገናኘ መስሎት እህትላም ጀናባ ሊሆን ይችላል ወይም ጀናባ ልትሆን ትችላል ሴትየዋም ይሆን እና ፈሳሽ ነገርም ሊፈስም ይችላል ሊወጣቸውም ይችላል ማለት ነው ያው ሁሉም ለየግሉ ሆኖ ማለት ነው ሁለት ጾታዎች አንድ ላይ ሳይሆን ለየብቻ ሆነው በእንቅልፍ በህልማቸው ፈሳሽ ነገር ቢፈሳቸው ያው የስሜት የሆነ ጾምን ሊያበላሽ አይችልም ነው ለዚህ ማስረጃችን ነብዩ አለይሂ ሰላቱ ወሰለም ከፈጅር በፊት ያው ግንኙነት አድርገው ከዚያ በኋላ ሳይታጠቡ ፈጅሩ ያገኛቸው ነበር ካኒሲቡል ፈጅር ወሆ ጁኑብ ጀናብተኛ ሆነው ይፈጅርባቸው ነበር ከፈጀረ በኋላ ይታጠባሉ ማለት ነው። ከፈጀረ በሰዓት ጀምሮ ጾመኛ ናቸው ማለት ነው። ጀናባ መሆናቸው ጾሙን አላበላሽም ነው። እንደገናም ሐታ ቀንም ቢሆን ተኝቶ አንድ ሰው በህልሙ ፈሳሽ ነገር ቢፈሰው ጀናባ ቢሆን ጾሙ እንደማይበላሽ ነው። ብዙዎች የሚያነሱ ጥያቄ ነው ይሄ። ጀናባ መሆን ዝም ብሎ ያለ ግንኙነት ጾምን አያበላሽም ወይም ከመፈጀሩ በፊት የነበረ ጀናባ ሳይታጠብ ይፈጀርበት ጾሙን አያበላሽም ነው የምንለው። ታይብ ያው ለሶላቱ ለፈጅሩ ይታጠባል እንጂ በፊት የነበረው የወር አበባዎችም ሊሆኑ ይችላሉ። ወር አበባ ላይ ቆይተው ከፈጅር በፊት ጸዱ እንበል የወር አበባቸው አቆመላቸው ለመታጠብ ጊዜ አላገኙም ሰዓት አላገኙም ይፈጅርባቸው ነው ፈጀረ ንያቸውን ያደርጋሉ እንደሚጾሙ ሳይታጠቡ ከዛ በኋላ ቢታጠቡ ይችላሉ ማለት ነው ጾማቸው ጾም ሊሆን ይችላል ሳይታጠቡ ወይም ወራባቸውን ሳያስለቅቁ ፈጅሩ ፈጅሮ ቀኑ መግባቱ ጾም ከመጾም ንያ አድርገው ከመቀጠል የሚከለክላቸው ነገር አይኖርም ማለት ነው ሌላው ምናልባት የመዝይ የሚባል ነገር አለ ከወንዶችም ከሴቶችም ሊከሰት የሚችል ነገር ነው ስሜታዊ ያልሆነ እንዲሁም የሚፈስ ፈሳሽ አለ እሱም ነገር ጾምን ሊያበላሽ አይችልም የሰው ልጅ በመርጫው የሚያመጣው ነገር አይደለም እንዲሁ ዝም ብሎ ድንገት የሚመጣና የሚፈስ በመሆኑ እሱም ጾምን አያበላሽም ነው የምንለው መዲይ የሚባል ወይም ወዲ ብዙን ጊዜ ሽንት ከሸንቱ በኋላ የሚመጣ ነገር ነው መዲይ ግን ያው ድንገትም ስሜትም ተነስቶ በሚቀዘቅዝበት ሰዓትም ሊፈስም ይችላል እንዲሁ ሳይታወቅም ድንገት የሚፈስ ፈሳሽ ነው ከወንዶችም ከሴትም ይፈከሰት የሚችል ነገር ነው እሱም ጾምን አያበላሽም ለምን በመርጫ በፍላጎት የሚመጣ ባለመሆኑ ማለት ነው በምንም ነገር ፈሰሰ መዲይ ጾምን አያበላሽም ነው ሌላው አጋጣሚ እንግዲህ መታመም ይከሰትና ስኳር ምን በለው ሌላም ነገር ደም ሊሰጥ ይችላል ለምርመራ ማለት ነው ትንሽ የደም ሰጥቶ ምርመራ ያደርጋል ይቺን ደም መስጠቱ ጾሙን አያበላሽም ነው ለምርመራ ያክል ያለበት በሽታ ምን እንደሆነ ለማጣራት ፋህስ ለማድረግ ለምርመራ የሚሰጥ ደም
ጾምን አያበላሽም ማለት ነው። እንደ ዋግምትና ከዋግምት በላይ ሰፊ ደም የሚስብ ሲሆን እንጂ ትንሽ ደም ለምርመራ መስጠቱ ጾምን አያበላሽም ነው። እዚሁ ጋር ተያይዞ መርፌ መወጋትም ምግብ ነክ ያልሆኑ መርፌዎች ለቀላል በሽታ የሚሰጡ መርፌዎች አሉ አይደል? እነሱ ጾምን አያበላሹም። ይሁን እንጂ ግን መርፌዎችን ወደ ማታ ማዘግየቱና ፀሐይ ከገባ በኋላ መውሰዱ ኹሩጅ ሚነል ኺላፍ አንዳንድ ዑለማዎች ሊያበላሽ ይችላል የሚል ነገር ስለሚኖር ከዛም ነፃ ለመሆን ወደ ሌሊት ማድረጉ ይመረጣል። አጋጣሚ ሆኖ ግን የግድ ሌሊት ማን ነው ቀን መወጋት ካለበት የምግብ መርፌ ብልኮስ ነገር ካልሆነ በቀር ጾሙን ሊያበላሽበት አይችልም ነው። ሌላው አሁንም ድንገት ጥርሱ መታመም አለ። ጥርስ መሚዘውና ድንገት ወደ ሐኪም ቤት ሊሄድ ይችላል። ሐኪሙ ደግሞ መነቀል አለበት ብሎ ጥርሱን እንዲነቀል ሊያዝ ይችላል። ወይ ጥርሱ የሚሞላ ሆኖ ሊሞላው ይችላል። ይሄም ጾሙን አያበላሽም። አጋጣሚ አንዳንድ እህቶችም ሆኑ ወንድሞች ጥርሴ ደምቶ ነበረ ጾም ይበላሻል የሚል ነገር ይጠይቃሉ። እንዲሁ እንቅፋት መጥቶን ቢለዋ ቆርጦን ጥርስ አስነቅለን የሚፈሱ ደሞች ጾምን አያበላሹም። ሀታ ተውኪያ እኳ ቢሆን ማስመለስ በራሱ የመጣ ከሆነ እኛ ሁን ብለን ካላመጣ ነው ጾማችንን ሊያበላሽ አይችልም ነው። ስለዚህ ጥርሳችንን ብናስነቅል ወይም ብናስሞላ ደምን ቢፈሰው ጾማችን ምንም አይነት እንከን የለውም ችግር የለውም ነው። እዚሁ ጥርስ ጋር ተያይዞ ጥርስን መቦረሽ ጥርስን መቦረሽ ጾምን አያበላሽም በምንም ሆነ በምን ማለት ነው። ያው ሲዋክም ሆነ ከሲዋክ ውጭ ባለ ነገር ጥርስ መቦረሽ ጾምን ሊያበላሽ አይችልም በጭራሽ ማለት ነው። طيب ብዙ ጊዜ ይሄ ማጁን የሚባለው የጥርስ መፋቂያ የሚጠቀሙት ዘመናዊ ማለት ነው እሱን ቀን መጠቀም እንችላለን ወይ የሚል ብዙዎች ይጠይቃሉ። ምንም ችግር የለውም። ዋናው ነገር ወደ ሆድ አለመግባቱ ነው። ውዱእ ስናደርግ እኮ ውሃ እናስገባለን። ውዱእ ስናደርግ ውሃ እናስገባለን አፋችን ላይ ወደ ጉሮሯችን እንዳይገባ እንጂ وبالغ في الاستنشاق والمضمضة في المضمضة والاستنشاق إلا أن تكون صائما النبي عليه الصلاة والسلام ستغمت أمتنا بافنجا واسطاس جبا بدن بادر سوالو صومنيا كالهونك بكر صومنيا سكهونك بتام اندا تاسجبا او معناتنو لمن ندقه كجبا صومه اندا يبلاشو معناتاچو نو سلازيخ አፍላይ ያለ ማዕጁን ነገር መጠቀሙና ሲዋክ መጠቀሙ ጾምን ሊያበላሽ አይችልም በጭራሽ ማለት ነው። ካፍ የገባ እንጂ አፍላይ የተመለሰ ችግር የለውም። እህቶቻችን ወጥ ሲሰሩ ምግብ ሲሰሩ በምላሳቸው ሊቀምሱ ይችላሉ። በምላሳቸው ላይ ጨው በዛ አልበዛ ብሎ ማየት ይችላሉ። ይሄም ጾምን አያበላሽም። ነገር ግን ወደ ጉረሯቸው መዋጥ የለባቸው እምላሳቸው ላይ ተው መጥፋት ብቻ ማለት ነው። ይሄ የሚያመጣው ተጽዕኖ የለም። ሌላው አሁንም ጾምን ከማያበላሹ ነገሮች ኩል መኳል። በረመዳን ቀን ኩል መኳል ምንም ችግር የለውም። ቅቤ መቀባት ራስ ላይ ችግር የለውም። ጾምን ሊያበላሽ አይችልም ወደ ሆድ ስለማይገባ ማለት ነው። ሌላው ሽቶ ነገር ማሽተት ልብሳችን ላይ ልንረጨው እንችላለን። እንዲሁ ሰውነታችን ላይ ከርቀትም ሊሸተን ይችላል። ሽቶ ነገር ጠረን ነገር ጥሩ ጠረንም ይሁን መጥፎም ጠረን ይሁን ጾምን አያበላሽም። ብዙውን ጊዜ ጥያቄዎች የሚነሱት ሽቶ ላይ ነው። ኡስታዝ ሽቶ ጾም ያበላሻል የሚል ማለት ነው። ሽቶውን በአፉ አስገብቶ ከዋጠችው ጾሙ ሊበላሽ ይችላል። አሁንም ቡኹር
አድርስም አጭሶ በርቀት ማለት ነው። ሽታው ቢመጣ ችግር የለው። በርቀት ሲጋራ የሚጠቀሙ ሰዎች ሲያጨሱ ጭሱ መጥቶ ወደኛ ሊረብሸን ይችላል። ልናሸተው እንችላለን። ጾማችንን ሊያበላሸው ግን አይችልም። ራሱ ሲጋራውን የሚጠቀመው ሰውዬ ካልሆነ በቀር ማለት ነው። ሲጋራውን ራሱ ሁን ብሎ ካስገባው ጭስንም ቢሆን ጋቻ ላይ እንደዚህ አጎዳፉ ካስገባው ይበላሻል ጾሙ። ሽቶውንም ወዳፍ ካስገባው ጾሙ ይበላሻል። ነገር ግን ከርቀት የሚሸት ሽቶ ከሰውነታችንና ከልብሳችን ላይ የሚሸተን ሽቶ ከርቀት ያለ ጭስና ቡኹር ነገር ጾማችንን ሊያበላሸው ፈጽሞ አይችልም ማለት ነው። ስለዚህ እኒህ ጥቃቅን ነገሮች አንዳንዶቻችንን ሊያደነጋግሩ ይችላሉ። ነገር ግን ጾምን እንደማያበላሹ ግልጽ ነው ማለት ነው። ሌላው ሰው ውሃ ሊጠማው ይችላል። ውሃ ሲጠማው ገላውን መታጠብ ወይም ልብሱን ውሃ ነክሮ እላው ላይ ሰውነቱ ላይ ጣል በማድረግ ጾሙ ሊበላሽ አይችልም። አሁንም ወዳፍ ካልገባ ብለናል። ቀዝቃዛ ውሃ ሰልጅ ነገር ማምጥቶ ሰውነቱ ላይ ቢያደርግበት ለውሃ ጥም ጾሙ አይበላሽም ነው የምንለው። ውሃ ገብቶ ሊዋኝ ይችላል። ወደ ሆድ ያልገባ ነገር ጾምን አያበላሽም። ወደ ሆድ የገባ ከሆነ ግን በአፍንጫ ለምሳሌ ወደ ሆድ ምግብ እንዲደርስ የሚደረግበት አጋጣሚ አለ። ወደ ሆድ እንዲገባ የሚደረግ መድኃኒት አለ። በአፍንጫ መጉመጥና በአፍንጫ ውሃ መሳብ ጾምን አያበላሽም ብለናል፣ ወደ ሆድ ስለማይደርስ። ወደ ሆድ ካደረሱት ግን ሊያበላሽ ይችላል ማለት ነው። በአፍ ማንጠበጠቡት በአፍንጫ ማንጠብጥበው ወደ አፍ እንዲደርስ ከተደረገ ያበላሻል። ነገር ግን እዚሁ አፍንጫው ላይ የሚቀር ነገር፣ አይን ላይ በመኳል የሚቀር ነገር፣ ራስ ላይ ቅባት ተቀብቶ የሚቀር ነገር፣ ወደ ውስጥ የማይገባ የሆኑ ነገሮች ጾምን ሊያበላሹ አይችሉም ነው። ሌላ እንግዲህ መተንፈሻ፣ አንዳንድ ጊዜ መተንፈሻ የሚጠቀሙት ኦክሲጅን ነገር አለ። እሱም ጾምን አያበላሽም ተብሏል። መተንፈሻ ነገር አንዳንድ ጊዜ እንደ አስም በሽታ ያለባቸው ሰዎች ለመተንፈሻ የሚጠቀሙት ነገር አለ። እሱም ጾምን እንደማያበላሽ ነው ያሉ ፈተዋዎችና የዑለማዎች ብያኔዎች የሚያሳዩት ማለት ነው። እኒህን ነገሮች መቼም መጠንቀቁ ጥሩ ቢሆንም ጾምን አያበላሽም ነው። ሌላው አጋጣሚ ሆኖ ውዱእ ስናደርግ መጠንቀቅ አለብን። ውሃ ወደ ባፋችንም ሆነ ባፍንጫችን ወደ ሆድ እንዳይደርስ መጠንቀቅ አለብን። በአጋጣሚ ግን አንድ ሰው ድንገት አፉን ከፈተ ሲያደርግ ድንገት የሆነች በራሪ እንደ ዝንብ ነገር መታ ወደ ሆዱ ልግባ ትችላለች፣ ያለ እሱ ምርጫ ያለ ሳያስበው ማለት ነው። ወይም ውሃ ነጥቆ ድንገት ሊገባ ይችላል። አንዳንድ መዝሃቦች በስህተትም ቢሆን ወደ አፉ ከገባ ወደ ሆዱ ከገባ ጾሙ ይበላሻል ይላሉ። ላ ሁን ብሎ ካላስገባው በድንገት ነጥቆ የገባ ነገር በኸጦ የገባ ነገር ጾምን ሊያበላሽ አይችልም ነው። ትናንት ጾም የሚያበላሹ ነገሮች ስናነሳ በምርጫው ካልሆነ በምርጫው ከሆነ ነው የሚያበላሸው። በጣም እያወቀ ሁን ብሎ ከሆነ ነው፣ ረስቶ ከሆነ፣ ያለ ምርጫው ከሆነ፣ ሳያቅ ከሆነ ጾሙ አይበላሽም ብለናል። ሀታ የሚያበላሹ ነገሮች በድንገት ሳያስበው በስህተት ከሆነ የገቡት ጾሙ አይበላሽም ማለት ነው። ውዱ ሲያደርግ ድንገት ነጥቆ ቢገባ ጾም የተበላሸ ብሎ ሊደነግጥ ወይም ሊደነግጥ አይገባውም አይገባትም ማለት ነው። ኢንሻአላህ እንግዲህ ለዛሬ እኒህን ነበር ያስኩላችሁ። ሌሎችንም ነገሮች እንዲሁ እናያቸዋለን በቅደም ተከተል። ሀዛ ወላሁ አዕለም ወሰለላሁ ወሰለማ አላ ነቢይና ሙሐመድ ወአላ አሊሂ ወሰህቢሂ አጅማዒን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።